ውድ ወንድምና እህቶቼ አይሁዳውያኖች የነብዩ ዩሱፍን መቃብር በመፈለግ ለምን በርካታ ገንዘብና ጊዜያቸውን እንደሚሰው ታውቃላችሁ? መቃብሩን አግኝተው በከፈቱትም ጊዜ የሆኑትንስ ነገር በዛሬው ቪዲዮ ለምን አይሁዳውያኖች በነብዩ ዩሱፍ መቃብር በረከት ላይ ፍላጎት እንዳሳደሩና ለምንስ በሙስሊሞችና በአይሁዳውያኖች መሃል በመቃብሩ ዙሪያ ግጭት እንደተነሳ ለሁሉም ጥያቄዎች መልስ እንሰጣለን። ዝርዝሩን ለመረዳት ሙሉ ቪዲዮውን ማየታችሁን እርግጠኞች ነው። ነብዩ ዩሱፍ ከቀደምት የእስራኤል ነብያቶች መሃል አንዱ ነው። ከነብዩ ያዕቆብ ልጆች መሃል ትንሹና ከመጨረሻ ሚስቱ የወለደው የመጀመሪያ ልጁ ነበር። ነብዩ ዩሱፍ ከተለያዩ እናቶች የተወለዱ 10 የእንጀራ ወንድሞች ነበሩት። እርሱን ከወለደችው እናቱ ያገኘው አንድ ወንድም ብቻ ነበር የነበረው። የነብዩ ዩሱፍ ታላቅ ወንድም ስም ይሁዳ ይባላል። በእርሱም የተነሳ የአይሁድ ህዝቦች ይሁዲዎች ወይም አይሁዶች እየተባሉ ሊጠሩ ይችላሉ። ነብዩ ያዕቆብ እስራኤል በመባልም ይጠራል። ልጆቹም አይሁድ የተባሉት ለዛ ነው። ሁሉም የሚኖሩትም በቀድሞዋ ከነአን በዛሬዋ ፍልስጤም ውስጥ ነበር። በቅናትና በፉክክር ሳቢያ የዩሱፍ የእንጀራ ወንድሞች ጉድጓድ ውስጥ ጨመሩት። ነገር ግን ነብዩ ዩሱፍ በአንድ የንግድ ካራቫን አማካኝነት ከጉድጓድ ተርፎ ግብጽ ውስጥ ባሪያ ተደርጎ ተሸጠ። ሙሉ ታሪኩ ሱራ ዩሱፍ በሚል ርዕስ ስር በቁርአን ላይ ተገልጿል። ግብጽ ውስጥ ባሪያ ተደርጎ ከተሸጠ በኋላ ነብዩ ዩሱፍ እስራትንና መከራን ጨምሮ በርካታ ፈተናዎችን ተጋፍጧል። በኋላም የግብጽ ሀገር የገንዘብ ሚኒስቴር ወይም የግምጃ ቤት ኃላፊ ተደርጎ ተሾመ። አላህ የነብይነትን ክብር የሰጠው በዚህ ጊዜ ነበር። በኋላም ነብዩ ዩሱፍ አባቱንና ወንድሞቹን ወደ ግብጽ መጥተው ከእርሱ ጋር እንዲኖሩ ጋበዛቸው። አላህም ዩሱፍን በህዝቡ መሃል በእውነተኛ ፍቅርና ክብር ባረከው። ነብዩ ዩሱፍ ሲበዛ መልከ መልካም ነበር። ነብዩ ዩሱፍ ሲሞት በግብጽ ነበርና የሚኖረው በዛው ተቀበረ። ነገር ግን የት መቀበር አለበት በሚለው ላይ በርካታ ሰዎች ሲከራከሩበት ነበር። ምክንያቱም ሁሉም ሰው ከመቃብሩ የሚገኘውን በረከት ፈልጎ ነበርና። በመጨረሻም አንድ ሰው ከእብነበረድ በተሰራ የሬሳ ሳጥን ውስጥ አድርገው በአባይ ወንዝ ውስጥ እንዲቀበር ሐሳብ ሰጠ። በዚህ መንገድም በረከቱ በመላው ግብጽ ውስጥ በውሃው አማካኝነት መስፋፋት እንዲችል በማለት። ለዛም ነው የናይል ወንዝ ለግብጾች ዛሬም ድረስ አስፈላጊ ሆነው። ዘመናት ካለፈም በኋላ ለእስራኤል ህዝቦች አንድ ታላቅ መሪ ማለትም ነብዩ ሙሳ በአላህ ተመርጦ መጣ። ህዝቡን ከግብጽ መሪዎች ከፊርዓውን አርቆ መውሰድ ፈለገ። በሚያመልጡም ጊዜ ከባህር ዳርቻው ደረሱ። በዚህ ጊዜ የእስራኤል ህዝቦች ነብዩ ዩሱፍ ወደ ፍልስጤም ወይም ወደ ከነአን ምድር ሲሄዱ ሬሳውን ከግብጽ ወደ ከነአን ወይም ወደ ፍልስጤም ይዘው እንዲሄዱ ቃል እንደገባላቸው ተናገሩ። ሬሳውን ይዘን መሄድ ይገባናል አሉ። ነገር ግን አንድ ችግር ገጠማቸው። ይኸውም ሬሳው የት እንደተቀበረ ማናቸውም አያውቁም ነበር። ምክንያቱም ረጅም ጊዜ በመሃል አልፎ ስለነበረ የተባረከው የነብዩ ዩሱፍ መቃብር ያለበትን ቦታ ዘንግተውት ኖሯል። ምርመራ ሲያደርጉም የነብዩ ዩሱፍ መቃብር ያለበትን ቦታ የምታውቅ አንዲት ጠቢብ ሴት እንዳለች ደረሱበት። እርሷም ቦታውን ለማሳየት ለነብዩ ሙሳ ቅድመ ሁኔታ አቀረበች። ይኸውም ቅድመ ሁኔታዋ መቃብሩ ያረፈበትን ቦታ የምገልጸው በጀነት ከነብዩ ሙሳ ጋር መወዳጀትና መቃረብ ከቻለች ብቻ መሆኑን ተናገረች። ነብዩ ሙሳም በዚህ ቅድመ ሁኔታ ተስማማ። ከዛም በዚች ሴት እርዳታ የነብዩ ዩሱፍ መቃብር ተገኘ። ነብዩ ሙሳም ወደ ፍልስጤም ይዞት መጣ። ነገር ግን የታሪክ ቅጆች የነብዩ ዩሱፍ ሬሳ ፍልስጤም ውስጥ የተቀበረበትን ትክክለኛ ቦታ መግለጽ አልቻሉም። አሁን ስላለው ሁኔታ ስንነጋገር በፍልስጤም ውስጥ ናባሉስ በመባል የምትጠራ ከተማ አለች። ናብሉስን ለመቆጣጠር በፍልስጤማውያኖችና በአይሁዳውያኖች መሃል ለ50 ዓመታት ያህል የዘለቀ ግጭት ተነስቶ ነበር። ከ20 ዓመታት በፊት ገደማ አይሁዶች ናብሉስን ተቆጣጠሩ። ናብሉስ
ናቡሉስ ውስጥ ለተነሳው የተፋፋመ ግጭት ዋነኛው ምክንያት የነብዩ ዩሱፍ ቤተ መቃብር ነው ተብሎ በአይሁዳውያኖች የሚታመነው መቅደስ ነበር። ሙስሊሞች ሌላ ስሙ ዩሱፍ የተባለ የሙስሊም ጻድቅ ሰው ቤተ መቅደስ እንደሆነ ነው የሚያምኑት። አይሁዶቹ ከተማውን ሲቆጣጠሩ ቤተ መቅደሱ በአይሁዳውያኖቹ ይዞታ ስር ገባ። እናም ይህ ቤተ መቅደስ በርግጥም የዩሱፍ ቤተ መቃብር መሆን አለመሆኑን ለማረጋገጥ ለመቆፈር ወሰኑ። በሚቆፍሩም ጊዜ በጣም የሚያስደንቅና የሚያስፈራ ሁኔታ አጋጠማቸው። አይሁዶቹም በሁኔታው ግራ ስለተጋቡ ለመቀጠል ድፍረት አጡ። በሚቆፍሩ ጊዜ አስፈሪ እባቦች ከየቦታው ይወጡ ነበረ። ምንም ያህል ቢሞክሩም አይሁዶቹ እባቦቹን መግደል አልቻሉም። በዚህም አይሁዶቹ ቁፋሮውን አቁመው ጉዳዩን እዚሁ ለመቅበር ወሰኑ። በቁፋሮውም ጊዜ የገጠማቸውን ዝርዝር ነገር ይፋ ከማድረግ ተቆጠቡ። ምክንያቱም ውድቀታቸው በመላው ዓለም ለሚኖሩ አይሁዳውያኖች የመሳቂያ ርዕስ እንዳያደርጋቸው ስለሰጉ ነበረ። ነጥባቸውን ለማረጋገጥም የአፈር ባለሙያ ተጠቅመው ነበረ። ይህም ባለሙያ ቤተ መቃብሩ የሺህ ዓመት ዕድሜ እንደሌለው ቢበዛ ከ200 እስከ 250 ዓመት ዕድሜ ያህል ብቻ ያለው መሆኑን ተናገረ። ሙስሊሞቹም ይህን እንደ ማስረጃ በመውሰድ በእርግጥም መቃብሩ የነብዩ ዩሱፍ መቃብር እንደሆነ፣ አይሁዶቹም በርካታ ገንዘቦችን አውጥተው የአይሁድ ልጆችን ለማስተማርም በዛ ትምህርት ቤት ገንብተዋል። በነብዩ ዩሱፍ መቃብር በረከት ሳቢያም ጦርነት እንድናሸንፍ ይረዳናል በሚል በቦታው ላይም ወታደራዊ ኬላዎችን ገንብተዋል። በአሁኑ ሰዓት ነብዩ ሙሳ የነብዩ ዩሱፍን የሬሳ ሳጥን ከግብፅ ይዞት ከመጣ በኋላ ፍልስጤም ውስጥ የት እንደቀበረው ማንም ሰው አያውቅም። አይሁዶች በእያንዳንዱ ጦርነት ስኬትን ይዞልን ይመጣል በሚል ተስፋ የነብዩ ዩሱፍን የተባረከ መቃብር እየፈለጉ ናቸው። ልክ በታቦተ ጽላቱ እንደሚያምኑት ሁሉ በዚህ የተባረከ መቃብርም ላይ ያላቸው እምነት ከፍተኛ ነው።